ሰላም ክቡራን የቪዲዮዎችን ተከታታዮች፣ በዚህኛው የቱቶሪያል ክፍል የምናየው አውቶካድ 2007ን ሲሆን በባለፈው ክፍል ካየነው ስትሬችን አይተን ነበር ያቆምነው። ከሱ ቀጥለው ይሆናል። ከቱቶሪያሉ በፊት ግን ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ እንዲሁም ሼር በማድረግ እንዲተባበሩን እንጠይቃለን። ጥያቄም ካሉት ኮሜንት ቦክስ ላይ እንዲሰራሉት የምትፈልጉትንም ኮሜንት ቦክስ ላይ ማስቀመጥ እንዳትረሱ። ወደ ቱቶሪያላችን ስንመለስ በባለፈው ክላስ አውቶካድ ላይ በሞዲፋይ ቱልባር ስር ያሉትን ስኬል፣ ሌንግዝን፣ ስትሬች፣ ሮቴት ምናምን አይተናል። እስከ ስትሬች ድረስ ነው አክቹዋሊ ያየ ነው። ከዛ በኋላ ሌንግዝን እያለ ይቀጥላል። ሶ ሌንግዝን እናያለን። ያው ሌንግዝን ልክ እንደ ስትሬች ሆኖ ላይኖችን ማስረዘም ነው። ለምሳሌ አንድ ላይን እዚህ ጋር ቀጥ ያለ ላይን እዚህ ጋር ብንሰራ ይሄንን ላይን ሁለት ላይን ስላረኩት ነው። ይሄንን ላይን ማስረዘም ብፈልግ ለምሳሌ ብንለካው ይሄን ዳይሜንሽኑን እዚህ ጋር ብናየው 712 ይላል። እዚህ ጋር ኮማ የሆነው ነጥብ ለማለት ነው። ያው ዳይሜንሽን ስታይል ውስጥ ማስተካከል ይቻላል። በባለፈው ክላስ ዳይሜንሽን ስታይል ውስጥ አሳይቻችኋለሁ። እዚህ ዳይሜንሽን ውስጥ ገብተን ዳይሜንሽን ስታይል የሚለው ስንገባ አይሶ 25 ወይም ስታንዳርዱ አለ። ሞዲፋይ ብለ ነው ጀስት መለያዋን ነጥቧን ፕራይመሪ ዩኒት ላይ ሄደን ዴሲማል ሰፓሬተራችን ኮማ ስለሆነ ነው። ይህንን ወደ ፔሪድ ወይም ደግሞ ወደ ነጥብ መቀየር ይኖርብናል። ሶ ሴት ከረንት አድርገን ክሎዝ ካረግ ነው አሁን ብንለካው ነጥብ ያደርገዋል ማለት ነው። አስተካክሎ እዚህ ጋር ብታዩት አሁን እንደ ቅድሙ ኮማ ሳይሆን ነጥብ ያረጋታል ማለት ነው። ሶ ዋናው ሀሳብ ግን ሌንግዝን ማድረግ ማለት 712 ከሆነ ለምሳሌ 1000 ነበር እንዲሆን የምፈልገው አክቹዋሊ ስሰራው ግን 712 ሆነብኝ። ወደ 300 አካባቢ ይጎለዋል እንደማለት ነው። በባለፈው ክላስ ስትሬች ስናደርግ ቀንሰን ቫልዩን እንዴት ማስቀመጥ እንደምንችል አይተን ነበረ። በዚህ በሌንግዝን ግን ሀሳቡም ይለወጣል። በባለፈው ክላስ የሚጎለውን ነበር ለስትሬች የሰጠ ነው። በሌንግዝን ጊዜ ግን ጀስት ቶታሉን ስንሰጥ ራሱ ይቀንስና የጎደለውን ራሱ ይጨምርልናል ማለት ነው ከስትሬች የሚለየው። በስትሬች ጊዜ ግን የጎደለውን እኛ ራሳችን ቀንሰን ነበረ የምንጨምርለት። በሌንግዝን ጊዜ ራሱ ማትሱን ይሰራልናል ማለት ነው። ለምሳሌ 1000 እንደሆነ ነው ፈልገው አሁን ያለው 712 አካባቢ ነው። ስለዚህ ሞዲፋይ እንላለን። ሞዲፋይ ካልን በኋላ ሌንግዝን እንላለን። ሌንግዝን ስንል ምን ላርገው ኦብጀክቱን ስጡኝ ይላል። ከዛ በተጨማሪ ደግሞ ዴልታ ፐርሰንት ቶታል ምናምን ይላል። ሙሉን ቫልዩ ለማስገባት ቶታል ወይም ቲ የሚለውን ጽፈን ኢንተር እንላለን። ቶታል የሚለውን ቲን ኦር ቶታል የሚለውን ስንነካ ቶታል እንዲሆንላችሁ የምፈልጉትን ቁጥር ስጡኝ ይላል። ለምሳሌ እኔ ቶታል እንዲሆን የምፈልገው 1000 ነው። ስለዚህ 1000 ብዬ ሰጠዋለሁ። ኦብጀክት ስጡኝ ይላል። ኦብጀክቴን ሄጄ ክሊክ ሳደርግ ራሱ ያሳድግልኛል ማለት ነው ፖይንቱ። አሁን ይሄንን ፖይንት ስናየው ዳይሜንሽን ብለን ሊኒየር ብለን ብናየው 1000 ሲቀነስ 712 ነጥብ ምናምን ቀናንሶ ላይ ይጨምራል። ሶ እንደምታዩት 1000.0 ነው። ያው ራሱ ቀናንሶ የሚገባውን ራሱ ያሳድጋል ማለት ነው። ሶ በሌንግዝን ጊዜ ራሱ ማትሱን ይሰራልናል ማለት ነው። ይሄንን ማወቅ ይኖርብናል። በስትሬች ጊዜ ግን ራሳችን መቀነስ ግዴታ ይኖርብናል ማለት ነው። ሶ ከዛ በመቀጠል ደግሞ ሌላውን የሞዲፋይ ፓርት ስናይ ትሪም ነው። ትሪምን እንኳን በባለፈው ክፍል አይተናል። ትሪም መቁረጥ ነው። ሶ የምንፈልግበት መቁረጥ የምንፈልግበት ቦታ ከሄደን ጀስት ሪፈረንስ የሚሆንንን ላይን ሰርተን መቁረጥም እንችላለን። ያለ ሪፈረንስም መቁረጥ ይቻላል። ኦር የተገናኙ ወይም ደግሞ ኢንተርሴክት ያደረጉ ላይኖች ካሉ መቁረጥ ይቻላል። ለምሳሌ አሁን ከዚህ አሁን ከሰራውት ላይ ወደዚህ ያለውን ፓርት መቁረጥ ብፈልግ ወይም ደግሞ ወደዚህ ያለውን ፓርት መቁረጥ ብፈልግ ወይም ወደ ላይ ያለውን እና ወደ ታች ያለውን መቁረጥ ብፈልግ ኢንተርሴክት ስላደረጉ እነኚህ ላይኖች ይቻላል ማለት ነው። ሶ ያንን ለማየት ሞዲፋይ ብለን ትሪም እንላለን። ትሪም ስንል ከቲንግ ኤጅ ወይም ደግሞ ሪፈረንሳችሁን ስጡኝ የትኛውን ነው የምትቆርጡት ይላል። ለምሳሌ እኔ መቁረጥ እንፈልገው እቺን ፓርት ወደዚህ የወጣችውን ፓርት ስለሆነ ያቋረጠው ወይም ሪፈረንሴ ይሄ ቨርቲካል ላይን ይሆናል ማለት። ስለዚህ ይሄንን ላይን ያቋረጠውን ፓርት አጥፋልኝ ማለት እችላለሁ ማለት ነው። ስለዚህ ይሄን ላይን ሰሌክት አድርጌ ኢንተር ላለው ከኪቦርድ ላይ ወይም ራይት ክሊክን ብንነካም ኢንተር እንደማለት ነው። ሶ ከዛ የሚቆረጠውን ወይም ክሮስ ያደረገውን ፓርት ስጡኝ ይላል። የሚቆረጠው ክፍል ይሄ ነው። ይሄን ስሰጠው ይቆርጥልኛል ማለት ነው። በዚህ መንገድ መቁረጥ እችላለሁ። አንዱ ልበለውና እንዴ
ለመመለስ ያክል ከዚህ ከሆሪዞንታሉ ላይ ወደ ላይ ያለውን ፓርት ነው መቁረጥ የምንፈልገው ብላችሁ ካሰባችሁ ደግሞ ሞዲፋይ ብላችሁ ትሪም ወይም ቲአር ማለት ትችላላችሁ። ወይም እዚህ ጋር ካሉት ውስጥ ሞዲፋይ ውስጥ ከሞዲፋይ ባር ውስጥ መጠቀም ትችላላችሁ የትሪምን ኮማንድ። ሶ አሁንም ወደ ላይ ያለውን ፓርት ነው መቁረጥ እንፈልገው ካልኩ ሪፈረንስ ሆሪዞንታል ይሆናል ማለት ነው። ይህን ካስቀመጥኩ በኋላ ኢንተር እላለሁ። የምቆርጠው የላይኛውን ስለሆነ የላይኛውን ሰሌክት አደርጋለሁ ማለት ነው። ስለዚህ በዚህ መንገድ መቁረጥ ይቻላል። አሁንም አንድ ወል አድርገውና ሌላኛው ሜትድ ደግሞ ሞዲፋይ ብዬ ትሪም እላለሁ። ትሪም ካልኩ በኋላ ሪፈረንስ ስጠኝ ሲለኝ ምንም ሪፈረንስ አልሰጠው ኢንተር እለዋለሁ። ከዛ የሚቆረጠውን ፓርት ስጠኝ ሲለኝ የሚቆረጠው ፓርት ይሄ ነው ብዬ ስሰጠው ራሱ ባይ ዲፎልት ሪፈረንሱን ያስባል ማለት ነው። ቱ ዘ ኒረስት ያለውን ሪፈረንስ ይሰራል ማለት ነው። ለምሳሌ አንዱ አድርጌው ሌላ ሪፈረንስ ደግሞ እዚህ ጋር ብጨምር ከዛም ሞዲፋይ ብዬ ትሪም ብል ከዛም ኢንተር ባረግ ምንም ሳልነካ እዚህ ጋር መጥቼ ክሊክ ባደርግ የሚያጠፋው ይሄንን ነው እንጂ ይሄንን አይደለም ማለት ነው። ምክንያቱም ቱ ዘ ኒረስት ያለውን ራሱ ሪፈረንስ ይወስዳል ማለት ነው። እኛ እስካልሰጠነው ድረስ እኛ ካልሰጠነው እሱ ቅርቡ ያለውን ሪፈረንስ ወይም ኢንተርሴክት ያደረገ ነገር ይፈልጋል ማለት ነው። ለምሳሌ ያንን ለማየት ከተፈለገ አንዱ ብዬው ቅድም እንደሰራ ነው ሞዲፋይ ብዬ ትሪም ሳረገው ከዛ የሚያቋርጠው ወይም ሪፈረንሱን ስጠኝ ሲለኝ ሪፈረንስ ይሄ ላይ ነው ብዬ ሰጥቼው ኢንተር ብዬ ይሄንን ብቆርጥ ግን ከዚህ ጋር ሪፈረንስ ስለሰጠሁት እኔ ራሴ ሪፈረንሱን ይወስዳል ማለት ነው። ነገር ግን ሪፈረንስ ካልሰጠነው ቅርብ ለላይኑ ኦር ለሚቆረጠው ቅርብ ያለውን ሪፈረንስ ይወስዳል ማለት ነው። ስለዚህ በዚህ መንገድ ዳታችንን ኦር ላይናችንን ወይም ደግሞ የምንፈልግባቸውን ቦታዎች በቀላሉ ትሪም ማድረግ ይቻላል ማለት ነው። ሌላው ኤክስቴንድ ነው። ያው ኤክስቴንድም ለማድረግ የራሱ የሆነ እንትኖች አሉት። ለምሳሌ አንድ ላይን አለ። ሶ ይሄን ላይን ማሳደግ ብፈልግ ግን ፌንስ ያስፈልገዋል ወይም አጥር ወይም ባውንደሪ የሚባል ነገር ያስፈልገዋል። ለምሳሌ እዚህ ጋር ባስቀምጥ አንድ ባውንደሪ ይሄ እዚህ ጋር ያለው ሆሪዞንታል ላይኑ እስከዚህ አጥር ድረስ ይደግልኝ ማለት እችላለሁ። ሶ ባውንደሪ አለኝ ማለት ነው። ሞዲፋይ ብዬ ኤክስቴንድ ብለው ጀስት እዚህ ጋር ያሳያቸዋል። ሰሌክት ባውንደሪ ኤጅ ይላል። ለምሳሌ ባውንደሪ ይሄ ነው፣ ሌላ የለኝም። ኢንተር እለዋለሁ። ሶ የሚያድገውን ፓርት ስጠኝ ይለኛል። ይሄ ነው የሚያድገው፣ እዛ ድረስ ያድጋል ማለት ነው። ቅድም እንዳደረግነው ሁላ ይሄም የራሱ የሆነ እንትን አለው። ለምሳሌ እዚህ ጋር ሌላ ባውንደሪ ቢኖረው እና ሞዲፋይ ብዬ ኤክስቴንድ ብለው ኢኤክስ ነው ወይም ደግሞ እዚህ ጋር ኤክስቴንድ ከሚሉት ውስጥ መጠቀም ይቻላል። ኤክስቴንድ ብለው ስኬት ማድረግ እንዳለበት እኔ ነኝ የምሰጠው እንጂ እሱ ራሱ የሚሰራ ከሆነ ወይም እንደ ቅድም ትሪም እንዳደረግ ነው የሚሰራ ከሆነ ቱ ዘ ኒረስት አሁን ለሚያድገው ላይ ቅርብ ያለውን ባውንደሪ ይወስዳል ማለት ነው። ለምሳሌ ባውንደሪ ሲጠኝ ሲለኝ ምንም ሳልሰጠው ኢንተር ባረገው እና የሚያድገውን ስጠኝ ሲለኝ ደግሞ ይሄ ነው የሚያድገው ብለው እስከዚህኛው ባውንደሪ ነው እንጂ እስከዚህኛው ባውንደሪ አያሳድግልኝም ማለት ነው። ምክንያቱም ቱ ዘ ኒረስት ባውንደሪ ስለሚያሳድግ እዚህ ድረስ ነው ደግሞ ቅርቡ ያለው ባውንደሪ። አይ እዚህ ነው የሚያሳድገው ካልክ መልሰን እዛው ላይ የሚያድገውን ደግመን ከነካ ነው መልሶ ያሳድግልናል ማለት ነው። ነገር ግን እኛ ራሳችን የምንሰጠው ከሆነ ለምሳሌ ሞዲፋይ ብዬ ኤክስቴንድ ባውንደሪ ሲለኝ እዚህ ድረስ ነው እንዲያድገው እንፈልገው ብዬ ኢንተር ብዬ የሚያድገውን ፓርት ስጠኝ ሲለኝ ከታች ይሄንን ብሰጠው እስከዚህ ድረስ ያሳድግልኛል ማለት ነው። ሶ ባውንደሪ ካልሰጠ ነው ራሱ ባውንደሪያችንን ቱ ዘ ኒረስት ይወስዳል ማለት ነው። ስለዚህ በዚህ መንገድ ኤክስቴንድን መጠቀም እንችላለን ማለት ነው። ሌላው ደግሞ ብሬክ ነው። ያው ብሬክ ማለት መቆራረጥ ነው፣ መቁረጥ ነው። ሶ ሞዲፋይ ውስጥ ገብተን ብሬክ እንላለን። ብሬክ ስንለው ብሬክ የሚሆኑበትን ቦታዎች ስጡኝ ይላል። ለምሳሌ ከዚህ ጋር ተነስታችሁ እስከዚህ መሀል ድረስ ከሆነ ሁለቱም ፖይንቶች ስትነኩ ብሬክ ያደርግላችኋል። እስቲ አንዱን በለውና ለምሳሌ ሞዲፋይ ብዬ ብሬክ እለዋለሁ። ብሬክ ስለው የመጀመሪያው ፖይንት እዚህ ጋር ነው። ቀጣይ ያለው ፖይንት ግን ወደዚህ ስትጋ መሀሌን ስለሚወጣብኝ ወደ መሀሌ ትራክ ያደርግብኛል። ያ ማለት ዝም ብዬ እዚህ አካባቢም ክሊክ ባረግ እስከ መሀል ድረስ ነው ብሬክ የሚያደርገው ወይም የሚቆርጠው። በእንደዚህ አይነት ጊዜ ኦስናፓችንን ወይም ደግሞ ትራካችንን ማጥፋት ይኖርብናል። ያን ለማድረግ ብሬክ እንላለን። እዛ የመጀመሪያው ፖይንት ችግር የለውም እዚህ ጋር መስጠት እንችላለን። ቀጣይ ላለው ፖይንት ግን መሀሉ ስለሚበራብኝ ኦስናፕን አጥፍቼው እዚህ አካባቢ ድረስ ብዬ ክሊክ ባደርግ የነካውበት ድረስ
ብሬክ ያደርጋል ማለት ነው። ኦስናፕ ከበራ ግን ኦስናፓችን ስለሚስበው ኦር ትራክ ስለሚያደርገው ስናፕ ስለሚያደርገው እዛ ድረስ ይቆርጥብናል ማለት ነው። ስለዚህ በዚህ መንገድ ኢዝሊ ብሬክን መጠቀም እንችላለን። እዛው ላይ ብሬክን ካየን አይቀር ጆይንን ለማየት ያክል ደግሞ ጆይን ማለት ማገናኘት ነው። ግን አንድ ነገር ጆይን ለመሆን ሴም ፕሌን ላይ መሆን አለባቸው። ለምሳሌ ይሄ ላይን እና ይሄ ላይን እኩል መስመር ላይ ስላሉ ጆይን መሆን ይችላሉ። ነገር ግን ለምሳሌ እንደዚህ ባደርግና ይሄንን ላይን እና ይሄንን ላይን ጆይን አድርግ ብል አይሰራም ማለት ነው። ስለዚህ ሁለቱን ላይኖች ግን ጆይን አድርጋቸው ብል ጆይን ያደርግልናል ማለት ነው። በእንደዚህ አይነት ጊዜ ጆይን ያደርጋል ማለት ነው። እኩል ሴም ፕሌን ላይ ካሉ ማለት ነው። ጆይን ለማድረግ በጣም ቀላል ነው። ሞዲፋይ ውስጥ እንገባለን፣ ጆይን እንላለን፣ ወይም ደግሞ ጄ ብለን ኢንተር እንላለን፣ ወይም እዚህም ጋር ምልክቷለች ጆይን የምትለዋን መጫን እንችላለን። ሶ ኦብጀክት ስጡኝ ጆይን የሚሆነውን ይላል። ይሄንንና ይሄንን ሰሌክት አድርገን ኢንተር ስንለው ጆይን ያደርጋል ማለት ነው በዚህ መንገድ። ስለዚህ በዚህ መንገድ የተሰጠንን ነገር ጆይን ማድረግ እንችላለን። ሴም ፕሌን ከሆነ ሁለቱንም ኦብጀክት ሰሌክት አድርገ ነው ለመድገም ያክል ሞዲፋይ ብዬ ጆይን እላለሁ። ጆይን የሚሆነው ኦብጀክት ይሄኛውና ይሄኛው ነው። ሁለቱንም ሰሌክት አድርጌ ኢንተር ስለው ጆይን ይሆናል ማለት ነው። ስለዚህ በዚህ መንገድ ጆይን ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ ኦብጀክታችንን እየሳርን ጆይን፣ ኤክስቴንድ፣ ትሪም፣ ሌንግዝን ማድረግ እንችላለን ማለት ነው። በሚቀጥለው ክፍል ከዚህ ቀጥለን የምናየው ይሆናል። ጥያቄ ካላችሁ ኮሜንት ቦክስ ላይ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ባባይ